ሰላም ውድ ዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛ እንዲሆን መልካም ምኞቴ ነው። ዛሬ ይዤላችሁ የመጣሁት ስለ ፒቲ ካሽ ነው። እንደዚሁም ደግሞ ፒቲ ካሽን እንዴት ፒችትሪ ላይ ሪከርድ ማድረግ እንችላለን ነው። ፒቲ ካሽ የተለያየ ፌዝ አለው። ዛሬ በአራት አይነት ፌዝ ይዤላችሁ ነው የቀረብኩት። የመጀመሪያው ፌዛችን ፒቲ ካሽን ኢስታብሊሽ ስናደርግ ነው። እስኪ ወደ ፌዞቹ ከመግባታችን በፊት ፒቲ ካሽ ምንድነው የሚለውን ነገር እንመልከተው። ፒቲ ካሽ ዲፋይን ስናደርገው it's a fund established for making small payments that are impractically to pay by check ነው የሚለው። ስለዚህ በቼክ ልንከፍላቸው የማንችላቸው ወይም ፕራክቲካሊ ያልተለመዱ ክፍያዎች ሲያጋጥሙን ወይም ፕላን ያላረግናቸው ክፍያዎች በሚያጋጥሙን ሰዓት ለነሱ ተብሎ በከስተዲያን አማካይነት ድርጅት ላይ የሚቀመጥ ጥሬ ገንዘብ ማለት ነው። ይሄ ለአነስተኛ ወጪ ተብሎ የሚቀመጥ ገንዘብ መጀመሪያ ስታብሊሽ መደረግ መቻል አለበት። ስታብሊሽ ለመደረግ እዚህ ጋር ፕሮሰሱ እንደምታዩት ከመጀመሪያ ቼክ ይጻፋል። ቼኩን ወደ ባንክ ይዘነድና ባንክ ላይ ወጪ ካረግነው በኋላ በፒቲ ካሽ ሆልደሩ አማካይነት ወይም ደግሞ በከስተዲያኑ አማካይነት ገንዘቡ ድርጅት ላይ ይቀመጣል ማለት ነው። ስለዚህ ፒቲ ካሽ ብለን የምንጠራው ይህንን ነው። እንደነገርኳችሁ ፒቲ ካሽ አራት አይነት ፌዝ ነው ያለው። የመጀመሪያው ፌዝ ስታብሊሽመንት ኦፍ ፒቲ ካሽ ነው፣ ወይም ደግሞ ፒቲ ካሽን ክሬት በምናደርግበት ሰዓት እንዴት አድርገን ነው ፒችትሪ ላይ መመዝገብ እንችለው፣ ወይም ደግሞ ክሬት ማድረግ ማለት ምንድነው የሚለውን ነገር እናየዋለን። ፒቲ ካሽን ስታብሊሽ አድርግን ማለት ከቀድም እንደተነጋገር ነው ከባንክ ወጥቶ በከስተዲያኑ አማካይነት ድርጅት ላይ ተቀመጠ ማለት ነው። በሚቀመጥበት ሰዓት ትራንዛክሽኑን ሪከርድ ስናደርግ ጆርናሉ ምን ይመስላል ስንል ጆርናሉ እዚህ ጋር ፒቲ ካሽ ዴቢት ይሆናል። በወጪ በሆነው አማውንት መጠን ካሽን ወይም ካሻት ባንክን ክሬዲት ያደርገዋል ማለት ነው። በዚህ ሰዓት ፒቲ ካሽ ስታብሊሽ ሆነ ማለት ነው። ሌላው ሁለተኛው ፌዝ ላይ በምንመጣበት ሰዓት ሪፕሌኒሽመንት ነው። እንግዲህ ፒቲ ካሽን ለአነስተኛ ወጪ ነው የምንጠቀመው ብለን ተነጋግረናል። ለዚህ ወጪ ባወጣን ጊዜ በየወሩ መጨረሻ ባሉ ቀናቶች ውስጥ መተካት መቻል አለብን። ስለዚህ ይህንን ፌዝ ምን ብለን እንጠራዋለን? ሪፕሌኒሽመንት ኦፍ ፒቲ ካሽ ተብሎ ይጠራል። ስለዚህ እንዴት መመዝገብ እንችላለን ወይም ጆርናሉ ምን ይመስላል የሚለውን ነገር ለማየት እዚህ ጋር ኤክስፔንዲቸር ወይም ወጪ ኦከር በሚያደርግበት ሰዓት ኤክስፔንሶችን በሙሉ ዴቢት እናደርግና ካሽ አት ባንክን ክሬዲት እናደርገዋለን። ፒቲ ካሽን አፌክት አያደርገውም፣ እዚህ ላይ ባንክ ነው። ስለዚህ ፒቲ ካሽ ከፒቲ ካሽ ወጪ ሆኖ ክፍያው ተከፍሏል። ያሉትን ደረሰኞች ወይም ያሉትን ሪሲቶች በሙሉ ኤክስፔንስ አድርገን ካሽ አት ባንክን ክሬዲት እናደርግና ያወጣነውን ወጪ መልሰን ለፒቲ ካሽ እንተካለን ማለት ነው። እዚህ ጋር ማብራሪያው እንደምታዩት እዚህ ጋር ሳፕላይስ ኤክስፔንስ 390፣ ፊውል ኤክስፔንስ 155፣ ሚስላኔስ ኤክስፔንስ 70፣ ካሽ አት ባንክ 615 የነዚህ ሳማፕ ክሬዲት ይሆናል ማለት ነው። ይህንን የሚመስለው ፒቲ ካሽን ሪፕሌኒሽመንት ስናደርግ ሶስተኛው ፌዝ ላይ በምንመጣበት ሰዓት ይሄኛው ኢንኬዝ ነው፣ ሊያጋጥምም ላያጋጥምም ይችላል። መስት አይደለም። ሁለቱ ከላይ ያየናቸው ስታብሊሽ ስናደርግ ግዴታ ነው ክሬት ማድረግ አለብን። ሁለተኛው ላይም መተካት መቻል አለብን። ይህ በየወሩ መጨረሻ ባሉ ቀናቶች ውስጥ መተካት መቻል አለብን። ይሄ ካሽ ሾርት ኤንድ ኦቨር ግን ኦከር ላያረግም ይችላል። ይሄኛው ምንድነው? ካሽ ሾርት ኤንድ ኦቨር ስንል ፒቲ ካሽ ወጪ በምናደርግበት ሰዓት ፒቲ ካሽ ላይ ያለ ቀሪ ገንዘብና ደረሰኞች እኩል ላይሆኑ ይችላሉ። ሁለቱን ስንደምራቸው በእጅ ላይ የቀረው ገንዘብና ወጪ የሆነውን በምንደምርበት ሰዓት ፒቲ ካሽ ሊያንስም ይችላል፣ ሊጨምርም ይችላል። በሚያንስበት ሰዓት የካሽ ሾርት አጋጠመ ብለን እንጠራዋለን። በሚበዛበት ሰዓት ደግሞ የካሽ ኦቨር አጋጠመ ብለን እንጠራዋለን። ስለዚህ የካሽ ሾርት በሚያጋጥምበት ሰዓት ካሽ ሾርት ኤንድ ኦቨር ዴቢት አካውንት ነው የሚይዝልን። የካሽ ሾርት ኤንድ ኦቨር በሚጨምርበት ሰዓት ደግሞ ክሬዲት ይይዝልናል ማለት ነው። በዛው በተቃራኒውም ደግሞ ካሻት ባንክንም አፌክት ያደርገዋል ማለት ነው። እስኪ ቼክ እናድርገው። እዚህ ጋር ሳፕላይስ ኤክስፔንስ 390፣ ፊውል ኤክስፔንስ 155፣ ሚስላኔስ ኤክስፔንስ 70፣ ካሽ ሾርት ኦቨር እዚህ ጋር ሾርት ነው ያጋጠመው። ስለዚህ የካሽ ሾርት 20 ብር ሾርት አጋጥሟል። እዚህ ጋር መግለጫውን በምናይበት ሰዓት ሪፕሌኒሽ ፒቲ ካሽ ስናደርግ ሪሲፕት ኦን ሃንድ ቶታልድ 615 መጣ ነው የሚለው። ለኦፊስ ያወጣ ነው፣ ጋሶሊን ያወጣ ነው፣ እንደዚሁም ደግሞ ለኮፊ ኤንድ ድሪንክ ያወጣ ነው። የነዚህ አጠቃላይ ድምር ሪሜኒንግ ደግሞ 365 አለ። አጠቃላይ ሁለቱን ሳማፕ ስናደርግ 980 ነው የሚመጣ። ስለዚህ 20 ብር ቀንሶ ተገኘ። ስለዚህ 20 ብሩ ወጪ መሆን መቻል አለበት፣ ግዴታ መተካት ስላለበት ባንክን ምን ያደርገዋል ማለት ነው? ክሬዲት ያደርገዋል ማለት ነው። ስለዚህ በተቃራኒው ደግሞ ካሽ ሾርት ኤንድ ኦቨርን ዴቢት ያደርገዋል።
ይህንን ነው የሚመስለው ማለት ነው። ይሄኛው ሊያጋጥመንም ላያጋጥመንም ይችላል። እንግዲህ ካጋጥመን በዚህ አይነት መልኩ ሪከርድ እናደርገዋለን ነው። አራተኛው ፌዝ ይሄም እንደዚሁ አስፈላጊ ሆኖ ከተገኘ ነው የምንጠቀመው፣ መስት አይደለም። ኢንክሪዝ ወይም ዲክሪዝ ቤዝ ፈንድ ነው። አስፈላጊ ሆኖ ከተገኘ ቤዝ ፈንዱን ልንጨምረውም ልንቀንሰውም እንችላለን። ፒቲካሽ እንደ የካምፓኒያችን ቢዝነስ ሳይዝ ብዙም ሊሆን ይችላል፣ ትንሽም ሊሆን ይችላል። ስለዚህ አነስተኛ በጀት ከሆነ ወይም አነስተኛ ፈንድ ከሆነ ያዋቀር ነው አነስተኛ ፈንዱ በብዙ ጥናት በቂ ላይሆን ይችላል። ስለዚህ መጨረሻ ላይ ልንጨምር እንችላለን። ወይም ደግሞ ቢዝነሱ ግሮ ባደገ ቁጥር በዛ ያለ ፒቲካሽ ሊያስፈልገን ይችላል። በዚህን ሰዓት ኢንክሪዝ ማድረግ ያስፈልገናል። ኢንክሪዝ ስናደርግ ፒቲካሽን አፌክት ያደርገዋል። ኢንክሪዝ ባረግነው መጠን ፒቲካሽን በዴቢት ሳይድ አፌክት ያደርገዋል። ኢንክሪዝ ባረግነው መጠን ደግሞ ባንክን በክሬዲት ሳይድ አፌክት ያደርገዋል። ስለዚህ ፒቲካሽን አፌክት የሚያደርጉት ትራንዛክሽኖች ስታብሊሽ ስናደርግና ኢንክሪዝ ወይም ዲክሪዝ ስናደርግ ነው ቤዝ ፈንድን። እነዚህ ሁለቱ ፒቲካሽን አፌክት ያደርጉትም 2 እና 3 ላይ። እስኪ ኢንክሪዝ ወይም ዲክሪዝ ስናደርግ እንዴት መመዝገብ እንዳለብን ለምሳሌ ካምፓኒያችን በ2000 ብር ፒቲካሽን ኢንክሪዝ ማድረግ ፈልጓል። ስለዚህ ፒቲካሽ 2000 ብር ወጪ ስናደርግ ፒቲካሽን በ2000 ብር ይጨምራል። ካሽ አት ባንክ ደግሞ በ2000 ብር ምን ያደርጋል ማለት ነው? ይቀንሳል ክሬዲት ሳይድ። ስለዚህ ኢንክሪዝ ፒቲካሽ ፈንድ ባይ $2000 ይላል። ስለዚህ ይህንን ነው የሚመስለው። እስኪ ምዝገባውን ነው ፒችትሪን እንክፈትና ፒቲካሽን መጀመሪያ ስታብሊሽ ለማድረግ ታስክ ላይ ነው ክሊክ የምናደርገው። ታስክ ላይ ክሊክ ካደረግን በኋላ ራይት ቼክ የምትለው ጋር ክሊክ እናደርጋለን። ራይት ቼክ ክሊክ ስናደርግ ራይት ቼክ የሚል ዊንዶ ይመጣልናል። ስለዚህ ይህንን ዊንዶ በመጠቀም እንዴት መመዝገብ እንዳለብን እናየዋለን። የመጀመሪያው ስራችን ቬንደር አይዲ ነው። ቬንደር አይዲ እዚህ ጋር አስፈላጊ አይደለም። ወደ ታች እንመጣና ፔይ ቱ ዘ ኦርደር ኦፍ የምትለው ጋር ኔም የምትለው ላይ ክሊክ እናደርግና ቼኩ የተጻፈለትን የግለሰብ ስም፣ ስለዚህ የፒቲካሽ አማውንቱን ወጪ እንዲያደርግ የተጻፈለት ግለሰብ ስም ይኖራል። የእሱን ስም እዚህ ጋር እናስቀምጣለን። ለምሳሌ ነጻነት ቢሆን ነጻነት ብዬ ጽፈዋለሁ። ሌሎች አስፈላጊ የሆኑ መረጃዎችን መመዝገብ ካለብን እንመዘግብና ቼክ ናምበር ላይ ክሊክ እናደርጋለን። ቼክ ናምበር ቼክ ቁጥሩ ማለት ነው፣ ወይም የተጻፈው የቼክ ቁጥር ነው። ስለዚህ ቼክ ናምበር ለምሳሌ 020 በለው። ዴቱ ነው፣ ዴት ኦፍ ትራንዛክሽን ነው፣ ወይም ደግሞ ቼኩ የተጻፈበት ቀን ነው። ለምሳሌ ጃንዋሪ 1 በለው። ወደ ጎን ስንመጣ ካሽ አካውንት የሚል አለ። ካሽ አካውንት የምንለው ካሽ ወይም ክሬዲት አካውንት ነው። ፒቲካሽ ወጪ የሚሆንበት የባንክ አካውንት ማለት ነው። ለምሳሌ አንድ ባንክ አካውንት ነው 11 ያንመረጥኩት። ባላንሱን ማወቅ ግዴታ ከሆነ እዚች የዶላር ሳይኗ ላይ ክሊክ እናደርጋለን። ባንክ ላይ 6 ሚሊዮን አካባቢ ወይም ከ6 ሚሊዮን ብር በላይ ያለና ስለዚህ ፒቲካሽ ወጪ ማድረግ እንችላለን ከዚህ አካውንት ማለት ነው። ወደ ታች ስንመጣ በግራ በኩል ኤክስፔንስ አካውንት የሚላለ። ኤክስፔንስ አካውንት ላይ ዴቢት አካውንት ማለት ነው። ስለዚህ እዚህ ላይ ኤክስፔንስ ሳይሆን አፌክት የሚያደርገው ፒቲካሽን ነው፣ ምክንያቱም ስታብሊሽ እያደረግን ነው። ስታብሊሽ ስናደርግ ቅድም እንዳየነው በዴቢት ሳይድ አፌክት የሚያደርገው ፒቲካሽን ስለሆነ ፒቲካሽን እንመርጣለን። 1105 ነው። ፒቲካሽን ከመረጥን በኋላ ይህን እንደጨረስን ወጪ የሚሆነውን አማውንት መጠን እዚህ ጋር እናሰፍራለን። ወጪ ለምሳሌ 1000 ብር ከሆነ ስታብሊሽ ማድረግ የፈለግነው 1000 ብር ለድርጅታችን ፒቲካሽ ፈንድ አዘጋጀን ማለት ነው። 1000 ብር ፋይናሊ የዚህን ጆርናል ለማየት ጆርናል ላይ ክሊክ እናደርጋለን። ጆርናል ላይ ክሊክ ስናደርግ ቅድም ያያችሁትን ነው የሚያመጣላችሁ። ፒቲካሽን በዴቢት ሳይድ አፌክት ያደርገዋል። ባንክን ወይም ካሽ አት ባንክን 1000 ብር አፌክት ያደርገዋል ማለት ነው። በክሬዲት ሳይድ ኦኬም በለው፣ ሴቭም በለው፣ ክሎዝም በልና ሪፖርቱን ሪፖርት አካውንት ፔየብል እንግባና ካሽ ዲስበርስመንት ጆርናልን እንመልከተው። እዚህ ጋር ስንመጣ በቼክ ናምበር 020 1105 ዴቢት ሳይድ ወይም ፒቲካሽ፣ እንደዚሁም 1120 ካሽ አት ባንክ 1000 ብር በክሬዲት ሳይድ አስቀምጦልናል። ክሎዝም በለው። ክሎዝ ካደረግን በኋላ አሁንም ሪፖርት ላይ እንግባ። ጄኔራል ሌጀር ላይ ክሊክ እናደርግና ማንን አፌክት ያደረገ ፒቲካሽ 1000 ብር አሁን ስታብሊሽ አደረግነ። ከዚህ በፊት ምንም አይነት አማውንት አልነበረውም ቢግኒንግ ባላንስ። አሁን ግን 1000 ብር አማውንት አለና 1120 እንመልከት። 1120 ላይ በቼክ ናምበር 0020 እዚህ ጋር እንደምታዩት 1000 ብር ክሬዲት አድርጎታል ማለት ነው። ይህንን ነው የሚመስል። እንግዲህ ፒቲካሽ ስታብሊሽ ስናደርግ ይህን ይመስላል። ሌላው
ፒቲካሽን ሪፕለኒሽመንት ስንሰራ ወይም ደግሞ በምንተካበት ሰዓት እንዴት አድርገን ነው መመዝገብ የምንችል የሚለውን ነገር ላሳያችሁ። ይህን ለማድረግ ታስክ ላይ ክሊክ እናደርጋለን። ታስክ ላይ ክሊክ ካደረግን በኋላ ራይት ቼክ ነው የምንገባው። ራይት ቼክ ላይ ከገባን በኋላ እዚህ ጋር ወጪ ያደረገው ሰው ለምሳሌ ነፃነት እንበለው፣ ቬንደር መጻፍ አይጠበቅባችሁም። ወጪ ያደረገውን ግለሰብ ስም ነው። ቼክ ናምበር አሁን ስንተካ ቼኩን ነው የምንተካው። ስለዚህ የቼክ ቁጥር ይኖራል። እኛ ከፒቲካሽ ነው ወጪ ያደረግነው፣ ነገር ግን መተካት ስላለበት አሁን እዚህ ጋር ባወጣን ቁጥር አይደለም የምንመዘግበው። እዚህ ፋይናሊ ወጪ አወጣናል። የእነዚያን ሳማፕ ወይም ያወጣነውን ወጪ ድምር ቀጥታ ባንክ ላይ ወጪ ለመተካት የቼክ መጻፍ አለብን። ስለዚህ የቼክ ናምበሩ እዚህ ጋር እናስቀምጣለን። ለምሳሌ ቼክ ናምበር 025 ልበለው። ዴት በወሩ መጨረሻ ቀናት ባሉት ቀናቶች ውስጥ ስለሚሆን ለምሳሌ 28 ልበለው። ካሽ አካውንት የባንክ ካሽ አካውንት ነው። አሁን ወደ ታች እንምጣና እዚህ ጋር ስንመጣ ኤክስፔንስ አካውንት የሚላል። ኤክስፔንስ አካውንት እዚህ ላይ ፒቲካሽን አይደለም የሚይዘው። ቅድም ስታብሊሽ ስናደርግ ነው ፒቲካሽን። አሁን ግን ሪፕሌኒሽመንት ስንሰራ ኤክስፔንሶች በሙሉ ዴቢት ሳይድ ነው የሚይዙት። ስለዚህ እነማን ናቸው ኤክስፔንሶች የሚለውን ነገር እናስቀምጣለን። ከዚያ በፊት ግን የእነዚህን ሳማፕ አማውንቱን እዚህ ጋር ማስቀመጥ መቻል አለብን። ስለዚህ እዚህ ጋር እንመጣና አማውንቱን እዚህ ጋር እንጽፈዋለን። ለምሳሌ 650 ብር ወጪ አድርገናል ብለን እንመዝግበው። 650 ብር ነው ወጪ የምናደርገው። ደን እቺን 650 ብር እነማን ናቸው ሼር ያደርጓት ወይም የትኞቹ ኤክስፔንሶች ናቸው ሼር ያደርጓት የሚለውን ነገር ለይተን ማወቅ መቻል አለብን። ለይተን ካወቅን በኋላ ፒችትሪ ላይ ለመመዝገብ እዚሽ ጋር ስፕሊት ምትላለች። ስፕሊት ምትለዋ ጋር ክሊክ አደርጋለሁ። ደን ይህን 650 ልከፋፍለው ነው ለምን እንዳወጣሁት ማለት ነው። ለምሳሌ እዚሽ ጋር ሉካፕ አካውንት ናምበር ምትለዋ ሉካፕ ቦክሷን ክሊክ ላድርግና ለምሳሌ ለኤክስፔንሶች ላይ ልሂድና ለምሳሌ ኤሌክትሪክ ኤንድ ቴሌፎን ኤክስፔንስ አልሁት። እዚህ ላይ 350 ልበለው። እንደገና ሳፕላይስ ኦፊስ ሳፕላይስ ከሌለ እዚህ ጋር ኒው ማለትም ትችላላችሁ ቀለል ለማድረግ ታክል። ኦኬ ሌላ ኤክስፔንስ እንምረጥ። ለምሳሌ ትራንስፖርቴሽን ኤክስፔንስ ለምሳሌ እዚህ ጋር 30 ብር ልበለው። እንደገና እዚህ ጋር ሪፔር ኤንድ ሜንቴናንስ ኤክስፔንስ 270። ሌላም ካለ እንደዚህ እያደረግን እንቀጥላለን። እነዚህ በቁናል ለጊዜው። የነዚህ ሳማፕ አጠቃላይ ሪሜኒንግ አማውንት ምንም አይነት ነገር የለም። አጠቃላይ 650 ነው የነዚህ ድምር። ኦኬ እንላለን። ኦኬ ካልን በኋላ የዚህን ጆርናል ለመመልከት ጆርናል ላይ ክሊክ እናርግ። ጆርናል ላይ ክሊክ ስታደርጉ ዳያችሁ ዴቢት ሳይድ ላይ በሙሉ ኤክስፔንሶች ናቸው የተቀመጡት። ክሬዲት ሳይድ ደግሞ ካሻት ባንክ ይዞታል ማለት ነው። ኦኬ እንላለን። ሴቭ እንበለው፣ ክሎዝ እንበለው። ሪፖርቱን ለማየት ሪፖርቱ ላይ ክሊክ እናደርግና አካውንት ፔየብል ካሽ ዲስብረስመንት ጆርናል ላይ 025 የሚለውን እናያለን። እዚህ ጋር እንደምታዩት 025 ላይ ለኤሌክትሪክ ኤንድ ቴሌፎን ኤክስፔንስ 350፣ ትራንስፖርት ኤክስፔንስ 30 ብር፣ እንደዚሁም ደግሞ ሪፔር ኤንድ ሜንቴናንስ 270። የነዚህ ሳማፕ ክሬዲት ያደርገዋል ባንክን ማለት ነው። 11 650 ይሆናል ማለት ነው። ክሎዝን በለው። እዚህ ጋር ጄኔራል ሌጀር እንመልከት። ጄኔራል ሌጀር ላይ ዳብል ክሊክ እናድርግ። ጄኔራል ሌጀር ላይ ፒቲካሽን አፌክት ያደርገው ምን ተዋዋለን። ባንክ ንድ 025 650 ብር ክሬዲት አድርጎታል። ወደ ታች እንድና ኤክስፔንሶችን እንመልከታቸው። ኤክስፔንስ ላይ ስንመጣ ሪፔር ኤንድ ሜንቴናንስ እዚህ ጋር 270 ብር ዴቢት ይዟል። ትራንስፖርት ኤክስፔንስ 30 ይዟል። ኤሌክትሪክ ኤንድ ቴሌፎን ኤክስፔንስ 350 ይዟል ማለት ነው። ክሎዝን በለው። ይህንን ይመስላል ስንተካ ማለት ነው። ሌላው የፈንድ ለውጥ በሚኖርበት ሰዓት ፈንድ ለውጥ ሲኖር ታስክ ላይ ነው ክሊክ የምናደርገው። ታስክ ጋር ክሊክ ካደረግን በኋላ ታስክ ላይ ክሊክ አድርገን አሁንም ራይት ቼክ ነው የምንለው። ራይት ቼክ ካልን በኋላ እዚህ ላይ አሁንም ወጪ የሚያደርገውን ግለሰብ ስም እናስቀምጣለን። ለምሳሌ ነፃነት አልኩት። ቼክ ናምበር ሲኬኤን 030 በለው። ለምሳሌ እዚህ ጋር የፈንድ ለውጡን ለምሳሌ 2000 ነው ቅድም ያልነው። ምሳሌ እዚህ ላይ ካሽ አካውንት 11 እንደሆነ እንተውና ኤክስፔንስ አካውንት ካሽ ፈንድ ኢንክሪዝ ወይም ዲክሪዝ ስናደርግ ቀጥታ ፒቲካሽን ስለሆነ አፌክት የሚያደርገው ፒቲካሽን ነው የምንመርጠው። እዚህ ላይ ፒቲካሽን ልምረጠው። እዚህ ጋር መርጣለሁ።
ጆርናሉን ልመልከት። ጆርናል ላይ ከተመለከቱ እዚህ ጋር እንደምታዩት ፒቲካሽ በ2000 ብር ኢንክሪዝ አድርጓል ወይም ዴቢት ሳይድ ሆኗል። እንደገና 11 ክሬዲት ሆኗል። ኦኬም በለው ሴቭን በለው ክሎዝም በል። ሪፖርት እና ጀነራል ሌጀር ላይ እንግባ። ጀነራል ሌጀር ላይ እንግባ። ፒቲካሽ እንመልከት። ፒቲካሽ መጀመሪያ 1000 ብር ነበር ስታብሊሽ ስናደርግ። አሁን ደግሞ በቼክ ናምበር 030 ፒቲካሽ ምን አድርገናል? የፈንድ ቤዝ ቼንጅ አድርገናል። 2000 ብር ጨምረናል። አጠቃላይ 3000 ብር ሆኗል ማለት ነው ፒቲካሻችን። እዚህ ጋር የቢዝነሱ ግሮ አድርጓል ማለት ነው። ሲጨምር ቢዝነሱ ወጪውን በዚያም ልክ ስለሚጨምር ፒቲካሽን ፈንዱን ኢንክሪዝ ማድረግ አስፈላጊ ስለሆነ ጨመርንበት ማለት ነው። ባንክ ላይ ንድ 030 እንመልከተው። 030 እዚህ ጋር ስንመለከት 2000 ብር ክሬዲት አድርጎታል ማለት ነው። እዚህ ጋር ዴቢት አድርጓታል፣ እዚህ ጋር ክሬዲት አድርጓታል ማለት ነው። ይህንን ነው የሚመስል። እስኪ ለእናንተ ካሽ ሾርት ኤንድ ኦቨርን እንደ ቤታችሁ ላይ ሞክሩትና ካቃታችሁ ትጠይቁኛላችሁ። ካሽ ሾርት ኤንድ ኦቨር አካውንት የኢንካም ስቴትመንት አካውንት ነው። እስኪ እናንተ ሞክሩት። ይህንን ቪዲዮ ይዤላችሁ የቀረብኩት ጁፒተር ነኝ ከጁፒተር ቲዩብለስ ቲዩብ። ለአብሮነታችሁ በጣም አመሰግናለሁ። እንደዚሁም ደግሞ ከወደዳችሁት ቪዲዮውን ላይክ ማድረጋችሁን አትርሱ። ኮሜንት ማስቀመጣችሁንም እንደዚሁ፣ ሰብስክራይብ ያላደርጋችሁ ሰብስክራይብ በተን በመንካት ወደ ቤተሰቡ ተቀላቀሉ። እንደዚሁም የደወል ምልክቱን በመንካትም አዳዲስ ቪዲዮዎች በሚለቀቁበት ሰዓት ማግኘት ትችላላችሁ ማለት ነው። ለዛሬ ይህንን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካሙን ሁሉ እየተመኘሁ ባባይ እላለሁ።